ሄይ ጋይስ ታጀው ጸጋ ነኝ ከሪለርን ዩቲዩብ ቻናል። በዚህ ቻናል ላይ የተለያዩ ኮምፒውተር ሳይንስ ኤንድ ሪሌትድ የሆኑ ኮርሶችን በማዘጋጀት በአማርኛና በእንግሊዝኛ የሚያቀርብላችሁ ይሆናል። ስለዚህ ቻናሉን ሳብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም ለጓደኞቻችሁ ሼር በማድረግ እንዲማሩ ማድረግ ትችላላችሁ ማለት ነው። ስለዚህ የዛሬውን ቶፒካችን እንጀምራለን ማለት ነው። ውድ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ዛሬ በሌላ ቪዲዮ ተመልሻለሁ። ዛሬ የምናየው ስለ ኢፍ ኤልስ ስቴትመንት ነው። ኢፍ ኤልስ ስቴትመንት እንግዲህ ከስሙ እንደምንረዳው ሁለት ስቴትመንቶች አሉ። የመጀመሪያው ኢፍ ስቴትመንት ነው። ደን ሰከንድ ዋን ኤልስ ፓርት ማለት ነው። ኢፍ ስቴትመንቱ ኤክስኪዩት የሚደረገው የተሰጠን ኮንዲሽን ትሩ ከሆነ ኢፍ ፓርቱ ኤክስኪዩት ይደረጋል። ደን የተሰጠን ኮንዲሽን ሳቲስፋይድ ካልሆነ ደግሞ ፎልስ ከሆነ ኤልስ ፓርቱ ኮንዲሽናችን ትሩ ከሆነ ኢፍ ፓርቱ ኤክስኪዩት ይደረጋል። ኮንዲሽናችን ፎልስ ከሆነ ኤልስ ፓርቱ ኤክስኪዩት ይደረጋል ማለት ነው። ደን ፋይናሊ ስቴትመንታችን ተርሚኔት ያደርጋል ማለት ነው። ኦኬ ሳይንታክሱን ስናይ ኢፍ ደን ኮንዲሽን አለን። ዲስ ኮንዲሽን ኢዝ ኢፍ ዲስ ኮንዲሽን ኢዝ ሳቲስፋይድ ደን ኢፍ ብሎክ ዊል ቢ ኤክስኪዩትድ when the condition is true ማለት ነው። ኤልስ ደን ያ ማለት ኮንዲሽናችን ፎልስ ከሆነ then else part will be executed when the condition is false ማለት ነው። ይሄ ምንድነው ሲምፕል ኢፍ ኤልስ ስቴትመንት ነው ማለት ነው። in this case ሁለት ስቴትመንቶች አሉ። ከሁለቱ አንዱ ኤክስኪዩት ይደረጋል when if the condition is true then the else part will be executed, or if the condition is false then the else part will be executed ማለት ያ ማለት ሁለቱም at the same time ኤክስኪዩት አይደረጉም፣ ነገር ግን አንደኛው ኤክስኪዩት ይደረጋል ማለት ነው። ኮንዲሽኑ ትሩ ከሆነ ኤፍ ፓርቱ ኤክስኪዩት ይደረጋል ይሄኛው ማለት ነው። ኮንዲሽናችን የተሰጠን ኮንዲሽን ፎልስ ከሆነ ይሄኛው ኤክስኪዩት ይደረጋል ማለት ያ ማለት ከሁለቱ ስቴትመንቶች አንዱ ኤክስኪዩት ይደረጋል ግዴታ ነው ማለት ነው። አሁን ደግሞ በኤግዛምፕል እናያለን ማለት ነው። ኦኬ እዚህ ጋር እንደምታዩት ፎር ኤግዛምፕል ቫሪያብል ክሬት እናድርግ። then for example int then a is equals to 10 then semicolon, then for example int b is equals to then for example 20, then if then for example if a less than 10 less than b, then for example if then cout this is true or this condition is true, ended. Then else then cout this condition is false, ended. Okay, ኤ 10 ነው የቢ ቫልዩ 20 ነው። ይሄ ኮንዲሽን ምንድነው? ትሩ ነው። ይሄኛው ኮንዲሽን ወይ ደግሞ ይሄ ኢፍ ፓርቱን ኤክስኪዩትድ የሚደረገው ማለት ነው ማየት እንችላለን። አያችሁት? ኢፍ ፓርቱ ነው this condition is true ያ ማለት ኢፍ ፓርቱን ኤክስኪዩት የተደረገው ማለት ነው። ፎር ኤግዛምፕል ይሄኛውን ብንቀይረው ክሬተር ዛም እናደርገው የትኛው ኤክስኪዩት ይደረጋል? ቢ ይሄኛው ኢፍ ኤልስ ፓርቱ ኤክስኪዩት ይደረጋል ማለት ያ ማለት this condition is what false የሚለው ኤክስኪዩት ይደረጋል ማለት ነው። ኦኬ ሌላ ምን ማድረግ እንችላለን? ፎር ኤግዛምፕል ኢቭን ኦድ የሚለውን መለየት እንችላለን። ለምሳሌ ሞጁል ሞጁል 2 then equals to 0 ማለት ያ ማለት የማንኛውም ቁጥር ለሁለት ተካፍሎ ሪሜይንደሩ 0 ከሆነ ምንድነው ማለት ነው? this is
ኢቨን የሚል ዲስፕሌይድ ይሆናል። ፎልስ ከሆነ ደግሞ ዲስ ኢዝ ኦድ የሚል ዲስ ኢዝ ኦድ ነምበር ኤንድ ኦልሶ ይሄኛው ደግሞ ዲስ ኢዝ ኢቭን ነምበር የሚል ሜሴጅ። ያ ማለት ለምሳሌ የቢ ቫሊዩ 10 ነው፣ የኤ ቫሊዩ 10 ነው። ሶ 10 ሲካፈል ለ2 5 ነው፣ ሪሜንደሩ 0 ነው የሚሆነው። ሶ ይሄ ማለት ኢቭን ነምበር ነው ማለት ነው የቁጥሩ። ሶ ዲስ ኢዝ ኢቭን ቢኮዝ ይሄ 10 ለ2 ሲካፈል ስንት ነው የሚሆነው? 5 ይሆናል። ሶ 5 ተካፍሎ ሪሜንደሩ ስንት ነው የሚሆነው ማለት ነው? 0 ነው የሚሆነው ማለት ነው። ሶ በዚህ ፎርም ለምሳሌ ይሄኛውን መቀየር እንችላለን። የቢን ቫልዩ ለምሳሌ 7 ብናረገው አያችሁ ዲስ ኢዝ ኦድ ነምበር ቢኮዝ 7 ሲካፈል ለ2 3 ጊዜ ደርስና ሪሜንደር 1 ስለሚሆን ማለት ነው። ሶ ያ ማለት በዚህ ፎርም ኢፍ ኤልስ ስቴትመንትን መስራት እንችላለን። አሁን እዚህ ውስጥ መረዳት የምንችለው ምንድነው? ከሁለቱ ከተሰጡን ስቴትመንቶች ይሄኛው ስቴትመንት 1 ነው፣ ይሄኛው ስቴትመንት 2 ነው። ሶ ከሁለቱም ስቴትመንቶች አንዱ ግዴታ ምን ይሆናል? ኤክስኪዩት ይደረጋል ማለት ነው። አይዘር ኢፍ ፓርቱ ኦር ኤልስ ፓርቱ ዲፔንድ ኦን ዘ ኮንዲሽን ማለት ነው። ሶ ኮንዲሽናችን ትሩ ከሆነ ኢቭን ፓርቱ ኦር ደግሞ ይሄ ስቴትመንት ኢፍ ፓርቱ ኤክስኪዩት ይደረጋል። ኮንዲሽናችን ፎልስ ከሆነ ኤልስ ፓርቱ ኤክስኪዩት ይደረጋል ማለት ነው። ሶ በዚህ ፎርም ኢፍ ኤልስን እናያለን ማለት ነው። ሶ ለዛሬ ያለን ይሄ ነው። ቪዲዮውን ከወደዳችሁ ሰብስክራይብ፣ ላይክ፣ ሼር አድርጉት። ኔክስት በሌላ ቪዲዮ እንገናኛለን። እስከዛው መልካም ቆይታ። ባይ ባይ።